ተባራ ሄዳ እንድትመሰክር መግደላዊት ማርያምን ሽቶ ልትቀባ ማልዳ ገሰገሰች ፊቱን አስባ መግደላዊት ማርያምን ሽቶ ልትቀባ ማልዳ ገሰገሰች ፊቱን አስባ ማልቅሰት እነሳ አምላከ መቃብር አየሃት ለባሪያ ሄዳ እንድትመሰክር መግደላዊት ማርያም ሽቶ ልትቀባ ማልዳ ገሰገሰች ፊቱን አስባ መግደላዊት ማርያም ሽቶ ልትቀባ ማልዳ ገሰገሰች ፊቱን አስባ ትልቅነው ድንጋዩ ማርያም ሰሎሜ ብለው ሲወያዩ ነጭ ልብስ ለብሶ መላኩን አዩና ፈርተው ተመለሱ ደንግጠዋልና ነጭ ልብስ ለብሶ መላኩን አዩና ፈርተው ተመለሱ ደንግጠዋልና ስትነሳ አምላከ መቃብር ታየሃት ለባሪያ ሄዳ እንድትመሰክር መግደላዊት ማርያም ሽቶ ልትቀባ ማልዳ ገሰገሰች ፊቱን አስባ መግደላዊት ማርያም ሽቶ ልትቀባ ማልዳ ገሰገሰች ፊቱን አስባ አትደንግጡ ብሎ ቃሉና ሰማና ተነስቷል ክርስቶስ ከዚህ የለምና ብሎ ነገራቸው ሁሉን እንዲያወሩ ያዩ የሰሙትን እንዲመሰክሩ ብሎ ነገራቸው ሁሉን እንዲያወሩ ያዩ የሰሙትን እንዲመሰክሩ ማልቅሰት እነሳ አምላከ መቃብር ታየሃት ለባሪያ ሄዳ እንድትመሰክር መግደላዊት ማርያም ሽቶ ልትቀባ ማልዳ ገሰገሰች ፊቱን አስባ መግደላዊት ማርያም ሽቶ ልትቀባ ማልዳ ገሰገሰች ፊቱን አስባ ምስክሩን ሰምቶ ጴጥሮስ ደነገጠ ወደ መቃብሩ ተነስቶ ሮጠ የተልባውን እግር ልብሱን ተመልክቶ ወደ ቤቱ ሄደ ሁሉንም ተረድቶ የተልባውን እግር ልብሱን ተመልክቶ ወደ ቤቱ ሄደ አምላከ መቃብር ታየሃት ለባሪያ ሄዳ እንድትመሰክር መግደላዊት ማርያም ሽቶ ልትቀባ ማልዳ ገሰገሰች ፊቱን አስባ መግደላዊት ማርያም ሽቶ ልትቀባ ማልዳ ገሰገሰች ፊቱን አስባ ቆመ ማህላቸው ሳይከፈት ቤቱ
እስኪልክላቸው መንፈስ ቅዱስን ባርካቸውና አረገ በክብር እስኪልክላቸው መንፈስ ቅዱስን ባርካቸውና አረገ በክብር ስትነሳ አምላከ መቃብር አየሃት ለማርያ ሄዳ እንድትመሰክር መግደላዊት ማርያም ሽቶ ልትቀባ ማልዳ ገሰገሰች ሴቱን አስባ መግደላዊት ማርያም ሽቶ ልትቀባ ማልዳ ገሰገሰች ሴቱን አስባ